ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያ ማቤት ዜናዎችን በአጭሩ ላስደምጣችሁ። ዓለም ከምንጊዜውም በላይ ለሶስተኛው የዓለም ጦርነት የቀረበች ይመስላል። የሩሲያና የዩክሬን ጦርነት ዛሬም ቀጥሎ አሜሪካና የኔቶ አባል አገራትን ጦርነት ውስጥ ሊዘፍቅ ጫፍ ደርሷል። ፑቲን አልቀመስ ብለዋል። ዩክሬን ዛሬም ተማጽኗን ቀጥላለች። ቻይናውያን በጦርነቱ ዙሪያ አሜሪካንን በማህበራዊ ዘመቻ ማዳከምና ማብጠልጠል ጀምረዋል። አሜሪካ በበኩሏ ዩክሬን ጦስ ውስጥ ልትከተኝ ነው፣ ከሩሲያ ጋር ጦርነት ውስጥ ልትዘፍቀኝ ነው በማለት ዳርዳር እያለች ትገኛለች። ኔቶ ጦርነቱን ይቀላቀላል ወይስ አይቀላቀልም ለሚለው ጥያቄ የኔቶ ዋና አዛዥ ዛሬ ያልተጠበቀ ምላሽ ሰጥተዋል። ከዚህ ጋርም በተያያዘ 65 ኪሎ ሜትሮች ድረስ የተዘረጋና ግዙፍ የሩሲያ ብረት ለበስ ሰራዊት ወደ ዩክሬን ዋና ከተማ ኬቭ እያመራ እንደሆነ ተነግሯል። ከዚህ በተጨማሪም ሩሲያ የኒውክሌር ሚሳኤሎቿን በጎረቤት ሀገር መትከል ጀምራለች። እነዚህና ሌሎች ተያያዥ መረጃዎችን በቀዳሚነት የምንመለከት ይሆናል። በሌላ መረጃ ህወሓት ለሁለት መሰንጠቁን የውስጥ ምንጮች አረጋገጡ። ደብረጽዮን ገብረ ሚካኤል ከባድ ፈተና ውስጥ ወድቋል። በተያያዘ ዜና ደግሞ የትግራይ ህዝብ በትላልቅ ከተሞች ውስጥ ተቃውሞ ማሰማት ጀምሯል። በሌላ በኩል ህወሓት ከሌሎች ሀገሮች ጋር እንደ ሀገር ዲፕሎማሲያዊ ግንኙነት ጀምሬያለሁ ማለቱም ተሰምቷል። ህወሓት እርስ በርሱ ያባለው ጉዳይ ምንድን ነው የሚለውና ከመቀሌ የተሰማውን ሰበር ዜና በተከታይነት ታደምጡታላችሁ። በመጨረሻም የአድዋ ድል መከበሪያ ቦታ መቀየር ከትናንት ጀምሮ ከፍተኛ ቁጣና ውዝግብ አስነስቶ ነበር። ይህ ጉዳይ ዛሬ እልባት ያገኘ ይመስላል። እንዴት የሚለውንም መረጃ በቆይታችን የማስደምጣችሁ ነው የሚሆነው። ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ። በመጀመሪያም ሩሲያ በዩክሬን ላይ የከፈተችው ወረራ ለስድስተኛ ቀን ቀጥሏል። በአንድ ወቅት በሶቪየት ህብረት ስር የነበሩት የሁለቱ ሀገራት ግጭት እንዳይብስና ወደ ሌሎች ሀገራትም እንዳይዛመት ስጋት ጭሯል። በርካታ ምዕራባውያን ሀገሮችም በጦር መሳሪያና በሰብአዊ እርዳታ ዩክሬንን ከጎንሽ ነን አይዞሽ እያሏት ነው። የሩሲያ ጦር ዋና ከተማዋን ኬቭ ለመቆጣጠር የሚያደርገውን የማያቋርጥ ግስጋሴ ቀጥሏል። የሳተላይት ምስሎች እንደሚያሳዩት ከሆነ የሩሲያ ወታደራዊ ተሽከርካሪዎች በሰሜናዊ ኬቭ በኩል እስከ 65 ኪሎ ሜትሮች ድረስ ተዘርግተው ይታያሉ። ግዙፉ የሩሲያ ብረት ለበስ ሰራዊት አሁን ላይ ወደ ኬቭ እያመራ እንደሆነም ተነግሯል። እጅግ ግዙፍ በብረት ለበስ ተሽከርካሪዎች የታገዘ የሩሲያ ሰራዊት ወደ ዩክሬን ዋና ከተማ ኬቭ እየገሰገሰ መሆኑን የሳተላይት ምስሎች አመላክተዋል። ማሳር ቴክኖሎጂ የተባለ የሳተላይት ምስል አቅራቢ ድርጅት ያወጣው ምስል እንደሚያሳየው ከሆነ ከ50 ኪሎ ሜትር በላይ በሚሸፍን ረድፍ ተሰልፈው የሚያመሩት የሩሲያ ሰራዊት ብረት ለበስ ተሽከርካሪዎች ወደ ኬቭ እያመሩ መሆናቸውን አመላክቷል። ይህም ሩሲያ ጦርነቱን በአፋጣኝ ለመቋጨት እንዳሰበች አመላካች ነው ተብሏል። ይህ በእንዲህ እንዳለ አሜሪካ ከሩሲያ ጋር ጦርነት ልገጥም እችላለሁ ማለቷ ተሰምቷል። የዩክሬን ድረሱልኝ ጥያቄ ከሩሲያ ጋር ያጣለኛል ስትል አሜሪካ ነገሮችን ያባብሳል የተባለውን አቋሟን አስታውቃለች። አሜሪካ ከበረራ ነጻ ቀጠናን ተግባራዊ ማድረግ ከሩሲያ ጋር ጦርነት ውስጥ እንድገባ ሊያደርገኝ ይችላል ስትል ተናግራለች። ነጩ ቤተ መንግስት የዩክሬን ጥያቄ ውድቅ ማድረጉም ተሰምቷል። ዩክሬን የውጭ ሀገራት ተዋጊዎች ወደ አገር ቤት ገብተው ወታደራዊ እንቅስቃሴዎች እንዲያደርጉ በሬ ክፍት ነው ብላለች። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የሩሲያ ጥቃት ይቆም ዘንድ ከበረራ ነጻ ቀጠና ገቢራዊ ደረግ ቢሉም አሜሪካ ግን ይህን ጉዳይ ግምት ውስጥ አላስገባችውም ነው የተባለው። አሜሪካ ከሩሲያ ጋር በቀጥታ ጦርነት ውስጥ ሊከተኝ ስለሚችል በሚል ስጋት ይህንን የዩክሬን ሀሳብ እንዳልተቀበለችው ነው የተነገረው። በተያያዘ ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሩሲያን ለማስቆም ወደ ዩክሬን የመግባት ሀሳብ እንደሌለው ዛሬ በይፋ አስታውቋል።
የኔቶ ኃላፊው ስትሮስበርግ እንደተናገሩት ከሆነ የኔቶ ኃላፊነት ግጭቱ ከቁጥጥር ውጪ እንዳይሆን እንዳይባባስ ወይንም በአውሮፓ ከኔቶ ሀገሮች ጋር ወደ ሙሉ ጦርነት እንዳይቀየር ማረጋገጥ ነው ብለዋል። ከጦርነቱ ጋር ተያይዞ ኔቶ የዩክሬንን ሰማይ ከበራ ቀጠና ነጻ ሊያድርግ ይችላል የሚለውም ተግባራዊ ሊሆን እንደማይችል ተነግሯል። ይህም የሩሲያን ወረራ ይበልጥ የሚያጠናክር ሲሆን ለዩክሬናውያን ደግሞ ሰቆቃን የሚጨምር ውሳኔ ነው ተብሎለታል። ከዚህ ጋርም በተያያዘ ቻይናውያን ሩሲያና ፕሬዝዳንት ፑቲንን በማድነቅ አይዞ በርታ በማለት ላይ እንደሚገኙ ቢቢሲ ዘግቧል። አንዳንድ የማህበራዊ ሚዲያ ተጠቃሚዎች የሩሲያውን ፕሬዝዳንት ቭላድሚር ፑቲንን አስደናቂ በሚል አሞግሰዋቸዋል። እንዲሁም ድርጊታቸው አሜሪካ በዓለም ላይ ያላትን ተጽዕኖ መመከት የሚያስችል ነው ብለዋል። ሩሲያን እደግፋለሁ፣ አሜሪካን እቃወማለሁ በማለት ቻይናውያን ማህበራዊ ሚዲያውን አጨናንቀውታል ተብሏል። አሜሪካ ሁልጊዜ በዓለም ላይ ምስቅልቅል መፍጠር ትፈልጋለች፣ ይህም ሊያበቃ ይገባል በማለት ቻይናውያኑ የሩሲያን እርምጃ እያደነቁ እንደሚገኙ ነው የተነገረው። ከዚሁ የጦርነት መረጃ ሳንወጣ የሩሲያና የዩክሬን ጎረቤት የሆነችው ቤላሩስ የሩሲያን የኒውክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷና ዛሬ በሰጠችው ህዝብ ውሳኔ ሙሉ በሙሉ በድምፅ ማጽደቋን አስታውቃለች። ቤላሩስ ሩሲያን በመደገፍ በርካታ የሩሲያ ጦር በግዛቷ በኩል ወደ ዩክሬን እንዲያልፍ የፈቀደች ሀገር ነች። ወደ ሌላኛው መረጃ ስናልፍ በትግራይ ትናንት በትላልቅ ከተሞች የተቃውሞ አመጽ ተቀስቅሶ እንደነበር ተሰምቷል። በመቀሌ፣ በአድዋ፣ በአክሱምና በሽረ እንደስላሴ የትግራይ ህዝብ ችግር ውስጥ ገብቷል፣ ህወሓት ዘላቂ መፍትሄ ይስጠን በማለት ህዝቡ ሰልፍ መውጣቱን የተነገረው። ከትግራይ ክልል ረሃብ ሸሽተው ወደ አማራ ክልል የገቡ የትግራይ ነዋሪዎች እንደሚሉት ከሆነ በትግራይ ህወሓትን የሚቃወምና ህዝቡን የሚታደግ ሌላ የትግራይ መንግስት እንዲቋቋም የሚጠይቅ ሰልፍ ተደርጓል ሲሉ አረጋግጠዋል። ህወሓት ሰልፈኞቹን ባስለቃሽ ጭስ የበተነ ሲሆን ሰልፉን ቀስቅሳቸዋል ያላቸውን ሰዎች እንደተለመደው አፍኖ መውሰዱም ተነግሯል። ይህ በእንዲህ እንዳለ ህወሓት በአንድ ወሳኝ ጉዳይ ዙሪያ ለሁለት መሰንጠቁ ተሰምቷል። ደብረጽዮን ገብረ ሚካኤል በአንድ ወገን፣ ሞንጆሪኖ ደግሞ በሌላ ወገን በመሆን ከፍተኛ ፍጥጫ ውስጥ እንደገቡ የውስጥ ምንጮች አረጋግጠዋል ሲል ሱዳን ፖስት የህወሓትን ጉድ በአደባባይ አስጥቶታል። ዱላ ቀረሽ ጸብ ውስጥ የገቡት የህወሓት አመራሮች ከፌዴራል መንግስቱ ጋር በሚደረገው ድርድር ቅድመ ሁኔታ ዙሪያ እየተፋጩ እንደሆነ ለማወቅ ተችሏል። በሊቀመንበሩ ደብረጽዮንና በሌሎች የህወሓት አመራሮች መካከል የተፈጠረው ክፍፍል እስካሁን መፍትሄ እንዳልተገኘለትም በአሜሪካ የሚገኙ አንድ የህወሓት ዲፕሎማት በመጥቀስ ሱዳን ፖስት ዘግቧል። ደብረጽዮን ገብረ ሚካኤል ከቀናት በፊት ከቢቢሲ ጋር በነበረው ቆይታ ቀጥተኛ ያልሆነ ድርድር ተጀምሯል፣ ውጤት እያሳየም ይገኛል ሲል መናገሩ አይዘነጋም። ደብረጽዮን ቅድመ ሁኔታዎችንም ማስቀመጡ ይታወሳል። ከቅድመ ሁኔታዎቹ መካከልም ከትግራይ የአማራና የኤርትራ ኃይሎች ይውጡ፣ ከጦርነት በፊት የነበረው የትግራይ መሬት ይመለስ፣ በወንጀል የሚሳተፉ ይጠየቁ፣ አሁን ላይ በህወሓት ዘንድ ንትርክ የፈጠረው የፌዴራል መንግስቱ የትግራይን የመገንጠል መብትና የሪፈረንደም ሂደትን እንዲቀበል የሚሉት ይገኙበታል። ተቀማጭነታቸውን አሜሪካ ያደረጉ አንድ የህወሓት ዲፕሎማት ለሱዳን ፖስት እንደገለጹት ከሆነ ባለፉት ቀናት በአማጺ ቡድኑ አመራሮች መካከል የተካረረ ልዩነት ተፈጥሮ እንደነበር አብራርተዋል። ከህወሓት ከፍተኛ አመራሮች መካከል አንዷ የሆነችው ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ህወሓት ለመንግስት ያቀረበውን ቅድመ ሁኔታ አጥብቃ ተቃውሟለች። መንግስት ለትግራይ ህዝብ የመገንጠል መብት ይስጥ የሚለው ቅድመ ሁኔታ በፍጹም እንዳልተስማማት የገለጸችው ሞንጆሪኖ እንደ ቅድመ ሁኔታ መቀመጥ የለበትም በማለት ተቃውሟለች። ደብረጽዮን በሚዲያ ወጥተው ይህንን ቅድመ ሁኔታ መናገሩ ከሌሎች የህወሓት አመራሮች ጋር እንዳጋጨውና የልዩነት ምንጭ እንደሆነ ዲፕሎማቱ ተናግረዋል። ዲፕሎማቱ የውዝግቡን ዋነኛ ምክንያት ሲናገሩ ህወሓት ልገንጠልን እንደ ቅድመ ሁኔታ ካስቀመጠ ዓለም አቀፉ ኃይሉ ህወሓትን ጭራሽ መደራደር የማይፈልግ ቡድን አድርጎ ይመለከቷል በሚል ስጋት እነ ሞንጆሪኖ ተቃውሞ አሰማታቸውን ለሱዳን ፖስት ተናግረዋል። መንግስት የማይቀበለውን ቅድመ ሁኔታ ማቅረብ ሰላም የማንፈልግ፣ በጦርነቱ መቀጠል የማንፈልግ ያስመስልብናል በሚል በስብሰባው ከፍተኛ ውዝግብ እንደነበረም ዲፕሎማቱ አክለው ገልጸዋል።
በሌላ በኩል የህዋት ቃል አቀባይ የሆነው ጌታቸው ረዳ ህዋት ከበርካታ ሀገራት ጋር ግንኙነት እያደረገ እንደሚገኝ ተናግሯል። ትግራይ ክልልን እያስተዳደረ የሚገኘው ህዋት በሚቆጣጠረው ትግራይ ቴሌቪዥን ላይ ቀርቦ ይህንን የተናገረው ጌታቸው ረዳ አገራቱ የትኞቹ እንደሆኑ ከመዘርዘር ተቆጥቧል። የህዋቱ ምላስ ጌታቸው ረዳ እንደ ሀገር የሚቆጥረን ስለሌለ አገራቱም ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉን አይችሉም ሲል ተደምጧል። ነገር ግን በትግራይ ጦርነት ለፌዴራል መንግስት ድጋፍ ሰጥታለች ከምትባሏ አረብ ኤምሬትስ በኩል ግንኙነት የመፍጠር ፍላጎት እንዳለ ጌታቸው ጠቁሟል። ጌታቸው አሁን የትግራይን ሙሉ አቅም ማንቀሳቀስ አለብን ያለ ሲሆን በዲፕሎማሲ ዘርፍ ተሰሚነታችንን ከፍ የማድረግ ስራ እንሰራለን ሲልም ቀጣይ ፍላጎቱን ገልጿል። የመጨረሻ ወደ አረግነው መረጃ ስናልፍ ደግሞ ከፍተኛ ውዝግብ አስነስቶ የነበረው የአድዋ ድል በዓል ማክበሪያ ቦታ መቀየር ዛሬ መፍትሄ ያገኘ ይመስላል። መንግስት በሚዲያ በመውጣት የአድዋ በዓል የሚከበርበት ቦታ ተቀይሯል በሚል በማህበራዊ ሚዲያ የሚናፈሰው ወሬ ሐሰት ነው፣ እዛው ሚኒሊክ አደባባይ ይከበራል ሲል አስታውቋል። በትናንትናው ዕለት የባህልና ቱሪዝም ሚኒስቴር ባወጣው መግለጫ የአድዋ በዓል በአድዋ አደባባይና በአዲሱ አርሆት ቤተ መጻሕፍት እንደሚከበርና ሚዲያዎች በዛው ተገኝተው እንዲዘግቡ ጥሪ አስተላልፎ ነበር። ይህም ከፍተኛ ቁጣ ቀስቅሶ ነበር። እንዴት ከሚኒሊክ አደባባይ ውጪ በሌላ ቦታ አድዋ ይከበራል በሚል ማህበራዊ ሚዲያው በተቃውሞ ተጥለቅልቆ ነበር። እዛው ሚኒሊክ አደባባይ እንገናኝ የሚል ዘመቻም ተጀምሮ ነበር። ዛሬ የባህልና ስፖርት ሚኒስቴር ባወጣው መግለጫ የአድዋ ድል በዓል በድሮ ቦታው አይከበርም በሚል የሚናፈሰው ወሬ ልክ አይደለም፣ በዓሉ ልክ እንደ ከዚህ ቀደም ሁሉ በሚኒሊክ አደባባይ ይከበራል ሲል አስታውቋል። የአድዋ ድል በዓል በድሮ ቦታ አይከበርም በሚል የሚናፈሰው ወሬ ልክ እንዳልሆነና በፊት የሚደረጉ ክንውኖች በሚኒሊክ አደባባይ እንደሚደረግ የባህልና ስፖርት ሚኒስቴር ገልጿል። የባህልና ስፖርት ሚኒስቴር ወርቅነሽ እንደገለጹ በዓሉ ከዚህ ቀደም አባት ክንውኖች በሚኒሊክ አደባባይ የአድዋ ድል አስከብሮ እንደሚያደርጉት ሁሉ ዘንድሮን በተለመደ መንገድ የ126ኛው የአድዋ በዓል ይከበራል ሲል ገልጸዋል።